ይሄ ዘመኑ ራሱ ምን አይነት ዘመን ነው? የኢንፎርሜሽን ኢንፎርሜሽን ምንድነው በአማርኛ? ወሬ ራሱ የወሬ ዘመን ስለሆነ ሰው መረጃ ከኢንተርኔት ከምን ከፌስቡክ ከዩቲዩብ ከምን ወሬ ያገኛል። የኢንፎርሜሽን ዘመን ነው። በቃ የሚሰበስበት ዘመን ነው። ትውልዱ በጣም እየሄደ ስለሆነ ትውልዱን ደቀ መዝሙር የምታደርግበት መንፈሳዊ ጥልቀት ያለው ትምህርት ከሌለ ምንም ማሸነፋችልም። ዝም ብሎ ሪሊጅን ነው የምትሆነው፣ ሃይማኖት ነው፣ ትራዲሽን ነው የምትሆነው። ጥልቀት ያለው እነ ጳውሎስ እኮ አርዮስፋጎስ አደባባይ የግሪክ ፈላስፎች ቁጭ ብለው አዳዲስ ነገር ሲያመጡ አዲስ ነገር ይዞ መጣ፣ ትንሣኤ ሙታን አለ ሲላቸው የግሪክ ፈላስፎች አፋቸውን ይዘው ጳውሎስ አፉን ከፍቶ ማስተማር ጀመረ። ያልተማሩ የምትሏቸው እነ ሐዋርያ ጴጥሮስ እነ ሐዋርያ ዮሐንስ መጻፍና ማንበብ የማይችሉ እነሱ የጻፉ ጽሑፍ ዛሬ ጭንቅላት ያዞራል። ጴጥሮስ አልተማረም፣ የጻፈለት ጸሐፊ ነው፣ ሌላ ጸሐፊ ነው መልእክቱ የጻፈለት። ዮሐንስ አያነብም ጠቀለች። ግን ዛሬ ቴዎሎጂ ስኩል ገብተው ሰዎች እከሌ እኮ ፒኤችዲውን የሰራው በጴጥሮስ መልእክት ላይ ነው ይባላል። ጴጥሮስ ራሱ እኮ ማንበብና መጻፍ አይችልም። እነዛ አልተማሩ አሳጥማጅ ናቸው የምትላቸው እነሱ ላይ የመጣው መገለጥ ነው። ሃሌሉያ! ያ መገለጥ አሁን ያለውን ከ2000 ዓመት በኋላ ሰልጥኛለሁ ያለውን ሰው ማይንድ ያዞራል። ታውቃለህ፣ ለእድገት በጣም ትልቁ መፍትሄ ምንድን ነው? ዲስኮምፎርት ነው። ካልተመቻችሁ አሁን ያለሁበት ሁኔታ አልተመቸኝም፣ አሁን ያለሁት ህይወት አልተመቸኝም ስለዚህ ስትሉ ዲስኮምፎርት ሲሰማችሁ መነሳት ጀምራችኋል ማለት ነው። ከዛ ኮምፎርቱን በሙሉ ስታነሳ ያ እሾው ሲወጋቸው ሲቁነጠነጡ ብድግ ንስረ ልጆቿን ታዝልና ብድግ አድርጋ ላይ ሰማይ ድረስ ትወጣና ልቅቅ ታደርጋችኋለች። በኢየሱስ ስም አትሉም? ክንፋቸው አይሰራም፣ ገና አይሰራም። መሬት ላይ ሲወርዱ እነሱ ሞት ሽረት ነው እንግዲህ። ከዛ ንስር አለቱ ላይ ሳይፈጠፈጡ ብድግ አድርጎ ንስር ልጆች ታዝላቸውና እሷ ለተቀመጠ ተመስገን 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 ብለው ኤላይ ተወጣነ ስለቀ። እሺ አሁን እግዚአብሔር እናንተን እንደዚህ እንዲያረጋችሁ ጸልያለሁ በኢየሱስ። ሕፃን ሲሆን የእናቱ ጭን ተመችቶታል ልጁ ሁሉ ጊዜ ይኸው እንደ ጉባኤው። እኔ አሁን ያለው ጉባኤ እኮ እናንተ አብስሉልን እኛ እንብላ ሆኗል እኮ። ማነው አብሳዩ? እኔ ሰባኪዎቹ ዛ እቤት ግዛ በቃ እኛ ነን። እዛ እንግዲህ አጠንተን ግሪኩን ምኑን ዕብራይስጡን እዛ የማድ ቤቱን ስራ የምንሰራው እኛ ነን። አሁን እዚህ እኔ ምግብ እያቀረብኩላችሁ ነው፣ እዛ ግን ሰርቼ ነው መጣው። ገብታችኋል? እዛ ሰርቼ ምን አድርጌ አጣፍጬ ነው መጣው ማለት ነው። በደንብ አጥንቼ መጽሐፉን አጥንቼ ቃሉ ይሄን ነው የሚለው በመጀመሪያው ቋንቋ ይሄን ነው የሚለው እያልኩ አጥንቼ ነው መጣው እዚህ። እናንተ አብስሉልን እኛ እንብላ። ስለዚህ ሰው ጉባኤው እዚህ ቁጭ ይላል። ሁሌ ተመጋቢ ሲሆን ስፑን ፊዲንግ ሲሆን በማንኪያ ሲመገብ መቼ ነው ይሄ ጉባኤ አድጎ ይችን አገር ደቀ መዝሙር የሚያደርገው? መልካሙና ክፉን ለመለየት በስራቸው የለመደ ልቦና ላላቸው አይደለም፣ ለፍጹማን ሰዎች። ስለዚህ ቤተ ክርስቲያን እንደምትባል ታውቃላችሁ። ቤተ ክርስቲያን የማህበረሰቡ ህሊና ነች ነው እኮ የሚባለው። ሰምታችሁኛል? ይህ ነገር የማህበረሰቡ ህሊና ነች። ይሄ ክፉ ነው የምትል፣ ይሄ ደግ ነው የምትል፣ ይሄ መልካም ነው፣ ይሄ ክፉ መልካም አይደለም የምትል መለየት የምትችል አቅም ያላት ኮንሽስነስ ያላት እውቀት ያላት የመልካም ነገር ስታንዳርድ የሆነች ነች። የዕብራውያን መልእክት ምዕራፍ 5 ላይ ነው ያለነው። ከቁጥር 1 ጀምሮ እስከ 10 ያለውን ባለፈው ጊዜ ተምረናል። ከ11 ጀምሮ እስከ 14 ያለውን አነባለሁ። እንደዚህ ይላል፣ ስለሱም የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው። እንጸልያለን። ከልባችን ጋር ቀኝ እጃችንን ወደ ጌታ እናነሳለን። እግዚአብሔር እንዲያስተምረን። እግዚአብሔር ሆይ የሁላችን አይኖች ወደ አንተ ናቸው። ልጆችሽ ሁሉም ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ይላል ቃልህ። ሁላችንን አስተምረን። ጌታ ኢየሱስ ራስህን ግለጥልን። በቃልህ እውነት እንድታበስለን ጠንካሮች እንድታደርገን በቃልህ አጠንክረኝ እንዳለ እንድታጠነክረን እንጸልያለን። ቃልህ እንጀራችን ነው፣ ምግባችን ነው። ቁረስልን፣
سو بنجرابي تاين ورم كجزاير أف بميوت أكال هولو نجت أبرانا أهونيك عليهم أدي كورسلن كبرولو لان تيهون بجتاتين بيسوس كريستوسم آمين جزاير باركات شكوت بار إيش جيتان سلاستان سلازي الدل دغمو انجار جنا مسكنالن مراف أمس تلاي نو يبراين ملكت يتمارني ألانو كتر أسرع أندلاي سلسو يمن نجارو بزونا جرا لان إلال يادس كيدان ملكت واناو سابجكتو ويم يتمرتو يوم يا أغلغلوتو رأسا غوداي مانو يسوس بولستي رأسا غوداي ويم يادس كيدان تمرتو تقلالا مانو يسوس نو كتا يسوس لا أريد ولا أشمن دينه، مسكروا شيء تونا الله شو؟ سلذي النسوس لا راسه شو لينعكر سهون، سلسو لمن نعكرناه، إذا تروت مالتنا، تريو سلسو من نعكرنا. يا ديس كيان أغلق لو تهينننه، إمي أسايو. هاوراو بيتروس سنعكر من على، يسون بقونة تندت نعكرو، يتمرت أثولد، لمن دين تمرت أشوز. يسون بقونة لمن نعكرناه. زيغانو مرج أوينو. تمرت أنا، لما سيبل يسون بقونة استيان ده هي جوا أي إخبارن بقونة عندي بال إخبار ملكامنا بالو. بمن دني يتقلت أو سيبل عند اللي جنب مستثناه يتقلت أو. مالت هي كف على كهولو يلاك متكين لو مقلتنا. إخبار ملكامنا يتقلت أو يهين يأكلنا. يتون يأكل ليجون إسكيس الدرس. سلازي إخبار أهون أجنداو من دنو سيبا لجونو أجنداو سلسون دن ناقرنو إنيا كوميشن ديهونو يتلاكنو سلسو لمن ناقرنو يبرايز آفي سلسو يمن ناقرو بيزو ناقر آلن كن جورو تاچو سلف الزازو باك آلن ترقومو چنكنو سلسو من دميلو انانتا جورو تاچو سلف الزازو إنيا تجنك إلا يسوس سيبال سو جورو كفززنا يراسوسم سينسا جورو نكت كالا عزيم مالتينا بزو سووش باونو ساعت يراسا تشون سم لما سماتنا وقوبا ايمي سابس سبوت يراسين سم ماني اقوالوك يراسا تشون سلك قطر لما سماتنا وقوبا ايمي سابس سبوت اگر قوبا ايمي سابس سبوت Where is Jesus? زاره يجيتا فكر يندفعش، ينكاش يجيتا فكر. يسوع سيبال نكت بق، نكت. جورا تشوف الزه كونه ميلو. سلسو سنورا جورا تشوف الزه. سلنورو بنورا جورا تشين قال. بير ورك من بلاش جورا تشين قال. لمن؟ إخزابير سوون كمدر أفر أبد جو سلميل أفر كافر جاي ساسابال تا كلاش. برتها برتها من أم بتاورو كلهم ما أدنات واستأجفوا لطاق الله شو بقى إساسها وال يمدرون كوران ما إساسها واي كرم ماون إسا ماون سنورا لما منفسات شون النجار لين يمدرون سنورا لسقى شون النجار لين سلزي يمدرو لسقى كرب سلهونينو يزي سما سباكوا بيت أم أكتيفيونو تنا بيت أم بزوت كتا ياعنيت كمان دنيت هذا يمدرون كم درج سلمي سلمي ناقر كرب يهونو نك سلمي ناقر نيادمو يهروك يهونو سلمي ناقر لمن فسات شون ناقر لين يسوس يسوس significance eternal significance نو زلالة ماوي فايدة لو يسوس Hallelujah. لازم لازانيو مالي متى كمال ليسوس. زلالة ماي فايدة لو يسوس. إني أنت تما تهلين. بجيت أفكر إن ده أبدا تقطرة. تولد. زي ما تير لاجي نسال. يسوس سبال نكت تقوله من نسا. Hallelujah. سكان يجا تشوان سلبار كاج. بجيت أبى يسوس. يجيت أفكر ين دفع تشو. Hallelujah. Udah ni tak cuita lo indah lo. Cundak sah semua cerah. Yesus mesti nesa. Hallelujah.
ስለሱ የሚናገሩ በጌታ በኢየሱስ ስም ምድርቱ ላይ ይብዙ ስለሱ አንደበታቸው ተከፈቱ በመድራች ላይ ይብዙ የምንናገረው ሃሌሉያ ስለሱ የምንናገረው ብዙ ነገር አለ ምንድነው ውስጣችሁ ያለው ምንድነው የተከማቸው እናንተ እኮ የእግዚአብሔር ትሬዥር ናችሁ ሀብት ናችሁ የሚገለጥ መዝገብ ናችሁ ውስጣችሁ ቢከፈት ኢየሱስ ሃሌሉያ ሰው በልቡ ሞልቶ የተረፈውን ይናገራ ይላል ምንድነው የሞላ ውስጣችሁ የዛሬ ማታ ትምህርት ቻሌንጅ ነው ለእናንተ ቻሌንጅ ነው ምክንያቱም ምን ላድርግ መጽሐፉ ራሱ ጆሮአችሁ ፈዟል ስለሚል ምንድነው ውስጣችሁ ያለው ውስጡ ያለው ነገር ከሆነ አንድ ሰው ያንን ይናገራ አንድ ሰው የፈለገውን ያክል ስድብ ተሳድቦ እኔ ግን በልቤ እኮ ምንም የለም ይላል ጌታን ስጠይቀው ደግሞ አይ የተረፈው ነው የነገረ ገና ብዙ ያልሰደበህ አለ ገና ይላል ጌታ የሚለው ምንድነው ውስጥ የተሞላችሁት ነው የምትናገሩት ነው የሚለው የዕብራይ ጻፊ ደግሞ ምንድነው የሚለው የተሞላ ነው አለ ነው የሚለው ሃሌሉያ የተሞላ ነው ስለሱ ምን እናገረው ነገር ነው መረጃ አለን ስለማ ስለ ኢየሱስ እውቀት አለን ስለማ ስለ ኢየሱስ ትምህርት አለን ስለማ ስለ ኢየሱስ መናገርን ፈልጋለን ጆሮአችሁ ፈዘዘ ጳውሎስ ለቆሮንቶስ ሰዎች ተመሳሳይ ነገር ተናግሯል ምን አለ መሰላችሁ እናንተ የቆሮንቶስ ሰዎች ሆይ አለ አፋችን ለእናንተ ተከፍቷል አለና እናንተ ግን ሆዳችሁ ጠቧል እና ጳውሎስ አንደበታቸው ሲከፈት ኢየሱስ ነው የሚወጣው ሲናገሩ እነዛ ደግሞ አቁማዳቸው ትንሽ ነች አሁን አንዳንድ ሰው ትንሽ ነው የሚሰማው በቃ ተዛ ድክም ይለዋል ቴዎሎጂ ራሱ ሆሜሌቲክስ የሚባል ትምህርት ስትማሩ የስብከት ዘዴ ስትማሩ ምን ይላል ከአርባ ደቂቃ በላይ ሰው አይሰማም ነው የሚለው ከዚያ እኔ ጥያቄ ጠይቃለሁ ኢየሱስ ሶስት ቀን ያስተማረው ታዲያ በየትኛው ሆሜሌቲክስ ነው እላለሁ እኔ ሶስት ቀን ሙሉ ሳይሰለቸው ሰው ኑሮውን ረስቶ ሲያስተምራች እንጀራ መያዝ ረስቶ እንኳን እስኪባል ድረስ ፍትት ብለው ሰዓቱ ይሄዳ አንድ ቀን ይሆነው አይ ሳያውቁ ተምረው ነበር ዋናው የልብ ስፋት ነው ውስጣችሁ ከሰፋ በቃ የእግዚአብሔር ቃል ይለቀቃል በነገራችን ላይ ሰባኪዎቹን በደንብ እንዲናገሩ የምታረጉት እናንተ ናችሁ ለዚህ ነው ጳውሎስ መናገር እየፈለግን ሆዳችሁ ጠበበ አለና እኛ አፋችን ተከፍቶ ነበር እናንተ ሆዳችሁ ጠበበ ስለዚህ አለመጣጠን አለ ብድራት መልሱልንና ተስፋፉ ምን ማለት ነው እኛ አንደበታችን ከፍተን ስለ ጌታ እየተናገር ነው እናንተም ደግሞ ብድር መልሱልንና ሆዳችሁን ሰፋ ሰፋ አርጉት በደንብ ተቀበሉ ጻፊዎቹ አዲስ ኪዳን ጽሑፍ ሲጽፉ ደራሲው አለ ተደራሲያኑ አለ መልእክቱ አለ አይደል ደራሲዎቹ ጻፊዎቹ መልእክቱን ሲጽፉ ተደራሲያኖቹ ያሉበትን ሁኔታ ያገናዘበ ነው በጣም ጥሩ የመቀበል ነገር ካላቸው ጠንካራ መልእክት ጽፈዋል ለምሳሌ ለቆሮንቶስ ሰዎች ጳውሎስ እንደዚህ አለ እኔ ጠንካራ ምግብ ይዤላችሁ መጥቼ ነበር ግን አትችሉ መብላት ይላል ገና ህፃናት ነበራችሁና አጥንት መቆርጠም ስላልቻላችሁ ወተት ጋትኳችሁ አለ ስለዚህ የቆሮንቶስ መልእክት አጥንት ሳይሆን ወተት ነው ሰዎቹ መመገብ ስላልቻሉ ጳውሎስ በዚህ በኩል አጥንት ይዞ ነበር ምግብ በዚህ በኩል ደግሞ ወተት የሆነ ስብከት ይዟል ምግብ ነው ሁለቱም የእግዚአብሔር ቃል ነው በኋላ ጳውሎስ ጠንካራ ትምህርት ሰጣለሁ ሲል አይችሉ መቀበላችሁ አሁን እስቲ አንድ ህፃን ልጅ የአምስት ዓመት ልጅ ወይም የሰባት ስድስት ዓመት ልጅ ቁጭ አድርጋችሁ ካልኩለስ ፊዚክስ ቁጭ አድርጋችሁ የሂሳብ ፎርሙላ ወይም ደግሞ ኤ ስኩዌር ፕላስ ቢ ስኩዌር ኢዝ ኢኳል ቱ ሲ ስኩዌር ብትሉት ልጁ ኤ ስኩዌር ምግብ ነው ምግብ ይሁን
من هنا أكم منا أين أشون يجي فزسنبل أنكر رسول قبها أول من تنزم ميلو سبال ويك أبرو ثال ويك ألو ثال يهونا نكرك ألو نك ألم دهني لا زميلا ككبرو دم زميلا سلازي بولس أتن تلابلا تشلوك سل نانتال تلا تشون سلازي واتت غات قاتشو نميلو غات قاتشو سيل هز عالج واتت متى تابوت بعد يتأكل موال بلا تشون متى قطط بير يتأكل موال يتأكل من يبلو عدل ميتة تا سلازي يا كورنثوس ملكت إخبار بولس لماس تلالف يفلقون سايحون النسو عكم سلاتو يا مسمات عكم سلاتو تمرتون كلا لارجو وتتارجو ستاتشونو يتك أيرانو ليلا ما سايا تشوالو سبكة الناس كي يروجوا بأي وتشالو سلمي كبدا تشوماتي عندي لا ليهودا من على سن نعكر يهودا وداجو تشوي سلم من الكافل وسلم دانا تشلس أفلاتشو إيجك تغي تشيس هالو يهودا سلم من دوم أصحف اللقو ستكافل نمدان great salvation salvation بنعكر أشلاي عند نعكر مالت بتشار اللهم package نو salvation مالت إسكا زلالم درس إخبار تاريخا تشيني كي يربطن عند نعكر مالت بتشار اللهم whole being نا إيه ماننا تاچو ملو ماننا تاچو ده ناس تونو نا إخبار كاري الله تشو relationship لزلالم تفوقوسو سكرنو نا زلالم هاوي فايدة سالو package مالتنا كلال نكرا اللهم بتلكت متن تنا لبت salvation إيهن بتلكت لصفة سبيلا ليهودا يتكافلون مدان بتلكت لما استمر لصفة لجيس على تجتشي سال لكن دوسان عندك زي فسمو سلطة سات هاي ما نو تند تقدلو يمكر قاچو هسه في الله جوزان دقدو هنا بين يهودا سلام دانا كلنا مس أفلو وأسبو نبر سو وتشون من فسأ وجاوس تصلالو سبكة تمرتون كيرو سلام من فسأ وجا دمو جاو من دولن قاچو زير كابزو جيزي بفيت لذي فرد يتس أفو عندان سو وش ولا كوجب تولنا هات أتنيو تونا يا ملاك أتنين سأجا بس يسنينة تيلوود ألو نقول ساتنا جت أتنين بتشاني ألو نيجي سكرسون يكدا ألو بيه يودا ميس أفلا تشو أستنيا ممبران جاب توارلي يكذابيرن سأجا بس يسنينة تني كيرو سلنا سولس أف بلو عندي ساساتو أستنيو تشو هني مسلالوين يكذانا وراشون أعرف هم يدف كولا تجزي موتون مين كراتا تو كواكب تدك دك تلا ما يتسبب بك الله تشون دي ميلا تشو أت يا ساتنيا مهران من النت اندي ناتشو يالي نعكر من نعكر يفعل لقون دهن النت ماله اندي نو اخبار ادهن اندي زينو salvation ماله سومة تنتسي كبو من فسأو جوست على سوّج سلزلة ما هو اخبار نعكر بتطور اتشو فززنا ميلوت جن جيت هاي واقال حال بتقول آمين yes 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 لا لا هي سو يلا كاتقولستون يالو سأجي سبكتم ما كيرا لب ماسر. عندنا تاسك يروني على تنزاري ما تسبكت. أتاسك يرمش. وستأجوا سينكا. بتأم لم زوريون يا سوتشو نورو ستنكاكو سوتشو ينكاكا. لك كم فسيت جلستنا تشالوت. نكركن إخبار ماوكن. زوجت كونا من نكاكوت تقولوا استعيرلهم سوتش علود يجيت هرهابنا علاج بيسوس سمهين رهاب يلقى علاج سلسلة برمان نعكر من فلقو أهون ميبرأي سافي من هنا سلسلة برمان نعكر من فلقو جن جور واتشوف الزجاج بق على ما تركو مع الشلنم لببلو جيتان ماوك وست أчин على نعكرنا وست على برهانو هلونم بق على ما تركو مكبانو استي جيتان مياك هتقوم مني؟ كده بيجاتوا زمن ميلوس أوسى كلونه بيجالو كلوا أشونه ياو كلو.
ጌታን ታቃላችሁ ያወቃችሁትን ጌታ በሰው ቋንቋ ለሰው ለመተርጎም ሁሉ ይከብዳል አይደል ለምሳሌ እንድዛስ ከሚከብዳችሁ ከሆነ በርግጥ እናንተ ውስጥ ብርሃን አለ እኛ ተጨንቀናል ይልና የዕብራይ ጻፊ ከጊዜው የተነሳ አስተማሪዎች ለተሆኑ ሲገባችሁ ምንድነው ኤክስፔክት የሚደረገው ክርስቲያኖች ብዙ ከቆዩ ምንድነው የሚጠበቅባቸው እነዚህ ሰዎች ጌታን አቀዋል እድሚያቸው ሄዷል በጌታ ተመረዋል የእግዚአብሔርን ቃል አቀዋል እግዚአብሔርን አቀዋል ስለዚህ ማህበረሰቡን ማሰልጠን ይችላሉ ነው እሳቤው ይሄ ነው ኢቫንጀሊካ ክርስትና ኢትዮጵያ ውስጥ ከገባ 100 ዓመት አልፎታል ነገር ግን ተልኮ disciple all nations ስለሚል ደቀመ ኔሽንስን disciple አድርጉ ስለሆነ ተልኮ የሚለው በዛ ደረጃ ማህበረሰብ ደቀ መዛሙርት ማድረግ ይችላል ወይ ነው ጥያቄው ገና ለራሳችን እንፍገመገማለን 100 ዓመት ሞልቶ ማለት ነው የድሮ አባቶቻችን ወንጌልን ሲቀበሉ ማንበብ እንኳን እና መጻፍ አይችሉም ነበር በዚህ ጥቁር መጽሐፍ ውስጥ ህይወት አለ እያሉ ነበር የሰበኩት አንዳንዶቹ ደግሞ ሐዋርያው ጳውሎስ በዘፍጥረት እንደተናገረው ብለው ሰብከው ሰዎች ጌታን ተቀበለው እንደ ዘበየ ወሃነ ዘመን ማለት ነው እንደውም አንዱ እንዲህ ገለጠና ልክ እዚህ ሲገልጠው ይሄውላችሁ ይሄ መጽሐፍ ቅዱስ በብርሃንና በመጀመሪያ በብርሃንና ሰላም ማተበበት ታተመላል እዚህ ጋር ይሄ ስላሴ ነው አለ ብርሃን ማለት እግዚአብሔር ነው ሰላም ኢየሱስ ነው ማተሚያው መንፈስ ቅዱስ ነው ብለው ማለት ነው እንደዚህ ብለው ወንጌልን ተቀበለው የመጀመሪያዎቹ ሰዎች አስተምረው በየዋህነት እግዚአብሔር ደግሞ ከነሱ ጋር ሰርቶ መጣ እንዲሁ ግን ይቀጥላል አለም እግዚአብሔር እንደዚህ ይቀጥላል አለም እግዚአብሔር ይሄ ዘመኑ ራሱ ምን አይነት ዘመን ነው የኢንፎርሜሽን አልሰሙም እንዴ ዘመኑ ምን አይነት ነው ኢንፎርሜሽን ምንድነው በአማርኛ ወሬ እሺ ራሱ የወሬ ዘመን ስለሆነ ሰው መረጃ ከኢንተርኔት ከምን ከፌስቡክ ከዩቲዩብ ከምን ወሬ ያገኛል የኢንፎርሜሽን ዘመን ነው በቃ የሚሰበስበት ዘመን ነው ትውልዱ በጣም እየሄደ ስለሆነ ትውልዱን ደቀ መዝሙር የምታደርግበት መንፈሳዊ ጥልቀት ያለው ትምህርት ከሌለ ምንም አሸነፋችልም ዝም ብሎ ሪሊጅን ነው የምትሆነው ሃይማኖት ነው ትራዲሽን ነው የምትሆነው ጥልቀት ያለው እነ ጳውሎስ እኮ አሪዮስ ፋጎስ አደባባይ የግሪክ ፍልስፎች ቁጭ ብለው አዳዲስ ነገር ሲያመጡ አዲስ ነገር ዞ መጣ ትንሳኤ ሙታን አለ ሲላቸው ይሄን የግሪክ ፍልስፎች አፋቸውን ይዘው ጳውሎስ አፉን ከፍቶ ማስተማር ጀመረ ማንንም በቃ ያልተማሩ የምትሏቸው እና ሐዋርያ ጴጥሮስ እና ሐዋርያ ዮሐንስ መጻፍና ማንበብ የማይችሉ እነሱ የጻፉ ጽሑፍ ዛሬ ጭንቅላት ያዞራል ጴጥሮስ አልተማረም የጻፈለት ጻፊ ነው ሌላ ጻፊ ነው መልእክቱ የጻፈለት ዮሐንስ አያነብም ተቀለጡ ግን ዛሬ ቲዮሎጂ ያው ቲዮሎጂ ብላ ቀደም ቲዮሎጂ ስኩል ገብተው ሰዎች ኢከሌኮ ፒኤችዲውን የሰራው በጴጥሮስ መልእክት ላይ ነው ይባላል ጴጥሮስ ራሱ እኮ ማንበብና መጻፍ አይችልም እነዛ አልተማሩ ማሳጥ ማጅናቸው የምትላቸው እነሱ ላይ የመጣው መገለጥ ማለት ሃሌሉያ ያ መገለጥ አሁን ያለውን ከሁለት ሺህ ዓመት በኋላ ሰልጥኛለሁ ያለውን ሰው ማይንድ ያዞራል ታውቃለህ በጌታ በኢየሱስም ዛሬ ማታ አይምሮች ይከፈትላችሁ ጮክ ብላችሁ አሜን በሉ እስኪ መጽሐፍትን እንዲያስተውሉ ሃሌሉያ አይምሮአቸውን ከፈተላችሁ ተብሎ የጻፈ ዛሬ ማታ ጌታ ለኔና ለወገኖቼ ጸልያለሁ አይምሮአችን ይከፈት ድንገት ተነቡ እንዴት ሊገባኝ ቻለ እስክትሉ ድረስ ከሚገባችሁ ድረስ እሺ ሃሌሉያ ብላችሁ ጮባካችሁ ትውልድ ይነሳል አይምሮ ላይ ብርሃን ይበራል ጸጋ ይበዛለት የእግዚአብሔርን ቃል የሚያቀ ሃሌሉያ ወደ ውስጥ አጥብቆ የሚመለከት በጥልቀት የሚያይ ቃሉን የሚረዳ
የነቢያት አገልግሎት ፎርሳይት ነው የሚባለው ያስተማሮች አገልግሎት ኢንሳይት ነው የሚባለው ፎርሳይት አርቃቹ ማየት በዘመን ውስጥ ያለውን የእግዚአብሔር ሐሳብ መረዳት ጊዜ ውስጥ ያለውን ማወቅ እግዚአብሔር ለዘመኑ ያለውን ሐሳብ ማወቅ ፕሮፌቲክ ሚኒስትሪ ደግሞ ቲቺንግ ምን ነው ኢንሳይት ኢንሳይት ማለት ቃል ውስጥ ያለው ሚራክል ማየት ቃል ውስጥ ያለው የእግዚአብሔር ዘላለማዊ አጀንዳ ሃሌሉያ የእግዚአብሔር ሐሳብ መረዳት ክፍት አርጎ ቃሉን ፈልፍሎ ቃሉን ውስጥ ያለውን የእግዚአብሔር የዘላለም እቅድ ማየት እግዚአብሔርን እዚህ ቃል ውስጥ ክፍት አርጋ አፕሮች ማድረግ ጌታን ማየት እዛ ውስጥ ማግኘት ይሄ ቃል ባዶ አይደለም ውስጡ እግዚአብሔር አለ ኢየሱስ አለ ውስጡ ዝም ብሎ ንግግር አይደለም እግዚአብሔር ቃላት ባዶ አይደሉም ተራ ንግግሮች አይደሉም ሲከፈቱ ኢየሱስ ነው ያለው እግዚአብሔር ነው ያለው አስተማሪ መሆን አለባችሁ ምጥበቀው ይሄ ነው አስተማሪዎች ልትሆኑ ሲገባችሁ ግን አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የህፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችሁ አይደል በጣም ነው ቀሳቸው ይብራይ ጻፊ አንድ ለምሳሌ የ50 አመት ሰው ብታገኙና ብትተዋወቁ እከሌ ይባላል ቢላችሁ እናንተም ስማችሁን ታስተዋውቃላችሁ ከዛስ የት ነው የምትሰራው አይደል እንደምትሉት አይ ስራ እየሰራው አይደለም እና እየተማርኩ ነው ቢላችሁስ አይ ሁለተኛ ዲግሪውን ወይም ሶስተኛ ዲግሪውን እየሰራ ነው ትላላችሁ እሺ የት ነው የት ዩኒቨርሲቲ ነው ማን ብትሉ አይ ዚ ኤሌመንተሪ ምንም ባነው እዚህ አካባቢ የለም ኤሌመንተሪ እግዚአብሔር ይመስገን አሳ አሳይ ታቆታላችሁላችሁ አሳይ እስከ ስንት ነው ከስንት እስከ ስንት ነው ከኬጂ ነው አስኩል እሽ ስኩል ኦፍ ቱሞሮ አለ እዚህ ስኩል ኦፍ ቱሞሮ አንደኛ ክፍል እየተማርኩ ነው ቢልስ ያ 50 አመት ሰውዬ በኢየሱስ ክርስቶስ ስም ነው የምትሉት መጀመሪያ ለምን እንደሱ ነው ለምን እንደሱ አላችሁ ሰውዬው ታሟል እንዴ ያ 50 አመት ሰውዬ አሁን አንደኛ ክፍል ነው እየተማርኩ እናንተ PhD ማስተርስ እየሰራ ነው ብላችሁ ስትጠብቁ እኔ አንደኛ ክፍል እየተማርኩ ነው ሲላችሁ በኢየሱስ ስም ነው ለምን this is abnormality ኖርማል ነው አብኖርማል ነው ነገሩ ነገር አስራው ራሱ ሰውየው ጨረቃ ላይ ነበር እንዲኖረው እንዴት ይሄ ሁሉ አመታት ያለ ትምህርት ያልፋሉ ነው የምትሉት ብዙ አመት ቆይተን ምን ይገርማቸዋል የመጽሐፍ ቅዱስ ቀደም ተከተሎች እንኳን አንዳንድ ሰዎች አያውቁ ቀደም ተከተሉ ራሱ ባለፈው ነግራቸዋለሁ እኔ ነግርኳቸው መስለኝ ትውልዱ የኳስ ተጫዋቾችን እስከ አያት ድረስ ያቃቸዋል ለዛው የኛ ሀገር እንዳይመስል እነዛን እኮ በእነሱ ጨዋታ ተደባድቦ ግማሹ ህይወቱን ያጣል እነዛ እኮ እዚህ ያሉ ደጋፊዎች እንደተፈጠሩ ማልሰሙ እና የጤናቸውን ሁኔታ ስንት ብር እንደሚሸጡ ማ ወደ ማከለብ እንደተዛወረ ለስንት አመት ኮንትራት እንደሆነ ምናምን እኔ ያው እግር ኳስ አድናቂ አይደለሁም ሩጫ ነው ማደንቀው ያው ከስፖርቴቱን ትደግፋለ ካላችሁ ማለት ነው ግን ስማቸውን ሳይቀር አያት ቅድሚያታቸውን ያቀርብ የጤናውናቸው እንዳልኳቸው እድሜያቸው ምናቸውን ያቀርቡ ሮናልዶና ሮናልዲኒዮ ስትለው ያቃል አለ ልዩነቱን አንድ ሰው ሲነገር ሚኪያስና ሚልኪያስ ስትለው ይለያያል ወይ ይላል አለ አንድ አይነት አይደለም እንዴ ይላል አለ አናንቺ እኮ ጸሎታቸው ራሱ እንደ እግዚአብሔር ቃል አይደለም ቻይልድሽ ነው ገና ህፃን ነው የሌለ ቃል ይጠቅሳሉ እንጸልይ ብለው ሲጸልዩ ቃል የሚጠቅሱት የሌለ ነገር ነው Where is the word of God? የት አለ እግዚአብሔር ቃል? አንድ ጊዜ እንጸልይ ከሌ ታመሰግንልና ነው ተባለና ሰጠናት እንድታመሰግን እኛ እሺ አሜን እያልን እየጸለይን ነው አናችን ጨፈነና ምን አለች? ያምላክ ዋጋው ምስጋና ነው ተብሎ እንደተጻፈ አለች ተጽፏል
ايه شو اي مزمور نو يا املاك واغا مسكانا نو يا املاك واغا مسكانا نو ترارا ندو تتلا تلو تلمان هذه الرنج فرانس يا درغو ليلا ملا لمن كفله وميل مزمور شو اي نو مزمور داوود ني مسلات سوا معناته نو لينا غاسي لچل مال تبرو ان تصاف برو يصلي يالا ايه تنكارا ايتيوبيا ترتنا مثالي نو مصحف مثالي غني مسلا بعد يونيو سوتش قال كاغزابير قال قال بعد يون بقى اهون انت لمثالي لفتناچو الياس ود سماي بمندن يهدو بمن ارغطانيا ناتشو يولي በጣም የሚገርም ነገር ማን ነው ማይክ ያዘ በሳሰረጋላ ብላችኋል ማይክ ያዘ ማን ነው እስቲ ሁለተኛ ነገር ሳውጣና በሌላ ሰው አፍ አንደበት ይነበብ ሁለተኛ ነገር ምራፍ ሁለት ቁጥር 11 ላይ ያወጣ ሰው አለ ማይክ ያዘ ሰው አለ እሺ ማን ነው ያወጣ ሰው እሺ ከፈተልኝ እሺ ፓስተር ሁለት አስረ ቀድሞ አነበቡት እንዴ ለሄዱም ያዘገሙ ሲጫወቱ እነሆ የሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው ኤልያስም ባውሎን ፓስተር ተስካለ ባውሎን ፋስ ወደ ሰማይ ወጣ ምን ነበር ያላችሁት ለምን እንደዛ እንደላችሁ ታቃላችሁ እሳት የላሱ ሰባኪዎች ሃሌሉያ በእሳት ሰረገላ ኤልያስ ተነጠቀ አሜን በል አሜን አሜን መጽሐፍ ቅዱስ አታነቡም ሰባኪውን ሰምታችኋል ቻው ስለዚህ በቀላሉ ለስተት የተጋለጣችሁ ናችሁ ማለት ነው። እሳት የላሱ ሰባኪዎች እኛ ራስ እኮ ስንት ቢጻፍ ቢጻፍ ስተታችን ስንት ገድል ይወጣዋል። አይጻፍም ደግነቱ ይሄ አሁን እየተቀረጸ ነው ድሮ አይጻፍም አይቀረጽም ምንም አይልም ተቀርጾ የተናገር ነው የሰበከው ተመዝግቦ ቢሆን አቤት የስተት አይነት እሺ ምን መሆን ሲገባችሁ አስተማሪዎች አስተማሪ ደግሞ ይሄ ክፍል ምን ይላል ቃሉ ምን ይላል እያለ በደንብ የሚያቅ ነው አይደል አስተማሪ አስተማሪ ስትሆኑ ይሄ ቴክስቱ ቴክስቱ የኛ ቴክስት ቡክ ማስተማሪያችን ማኑዋል ማቴሪያሉ መጽሐፍ ቅዱስ ነው ትውልድ ምንቀርጽበት ምናሰለጥንበት ስለ እግዚአብሔር ምናሳውቅበት ቴክስት ቴክስት ቡክ የማስተማሪያ ማኑዋል ማን ነው መጽሐፍ ቅዱስ ስለዚህ መጽሐፍ ቅዱስን ቁጭ ብለ ማጥናት አስፈልጊ ነገር ነው ማንበብ አስፈልጊ ነገር ነው በደንብ ሰርች ማድረግ አስፈልጊ ነገር ነው ይሄ እድሜ ጠገብ መጽሐፍ ነው ለመጽሐፍ ራሱ 1500 ዓመት ወስዷል ዝም ብሎ አንድ ሰው ቁጭ ብሎ እንደዚህ አልጻፈውም ስንት ታሪክ አገናዝባችሁ ስንት ካልቸር አገናዝባችሁ ስንት ቋንቋ አገናዝባችሁ አጥንታችሁ ቁጭ ብላችሁ ዲሲፕሊን ሆናችሁ የምታጠኑት ነው በዛ ውስጥ ደግሞ ዘላለማዊ መርህ ታገኛላችሁ ለህይወትም ይሆን እግዚአብሔር የሰከነ ትውልድ ያስነሳ እውነት ነው ማለት በደም የሰከነ ቁም ነገር የጠበጠ የእግዚአብሔርን ቃል በጥንቃቄ የሚያጠና ያንን የሚያስተላልፍ ለልጆቹ ለልጆቹ ለጎረቤት የሚናገር ትውልድ ያስነሳ በስሜት ብቻ የሚጋለብ አይደለም እኔ የምመኘው እንደዛ አይነት ትውልድ እንዲነሳ ነው ፈልገው የዛ ጊዜ ልክ ሐዋርያቱ እንዳሏቸው በትምህርታቸው ኢየሩሳሌምን ሞላቸዋት እንዳሉት የፈሪሳውያን ያ ሁሉ ትምህርት ተንገዳገደ ሃሌሉያ ያ ሁሉ ፈሪሳውያን እኛ መጽሐፍ ቅዱስ ማለት ጥርሳችን የነቀልንበት ነው የሚሉ ፈሪሳውያን እድሜ ልክ
እናስተራን ያሉ አሳጥማጅ የሆኑ ቃሉን ጢም አርጎ ተሞሉ ሲመጡ ክርስትና እንዳለ ያንን የጁዳይዝም እምነት አነቀው ስታያቸው ተራ ናቸው አንድ ቀን እንኳን መቅደስ አለ ሄዱ ምን አይሆንስ ያውን ቢዝነስ ላይ የነበሩ ሰዎች ነበሩ ግን ጌታ በቃሉ የሞላቸው ክብር ለእግዚአብሔር ይሁን ቃሉን በደንብ ካላጠናን የማይለውን ነው የምንለው የማይለውን አሁን አንድ ኮንፈረንስ ላይ እኔ አንድ መሪ ጥቅስ አንብቤያለሁ ምን ይላል መሰላችሁ አምላክን ለመገናኘት ተዘጋጅ ይላል ጥቅሱ አሞጽ ላይ ነው ያለው አሞጽ ምናምን ጥቅስ ተጽፏል ዛጋ አሞጽ ላይ ሄዳችሁ ስታነቡት እግዚአብሔር ከእስራኤል ጋር በእስራኤል ስላዘነ እመጣልሃለሁ ጠብቀኝ ነው መልእክቱ አለቅህም ጠብቀኝ ነው የሚለው እንትኑ መንፈሱ ማለት እነሱ ለኮንፈረንስ ብቻ ጥቅሱን በነገራችሁ ላይ ከላይም ከታችም ጎረቤት አለው ጥቅሱ እናንተ ጎረቤት እንዳላችሁ ሁሉ ጥቅሱ ስናች አርጋችሁ ነጥቃችሁ ብድግ አርጋችሁ ሌላውን መጻፍ ገንጥላችሁ ያችን ብቻ አድርጋችሁ መናገራችሁ ጥቅሱ የላይ ታች ጎረቤት አለው እና ተናቦ ነው የሚነበበው ሰዎቹ ግንጥል አረጋትና እዛ ለመገናኘት አምላክን ተዘጋጅ እግዚአብሔር መቼም ቸር ነው እዛ ኮንፈረንስ ላይ የተሰበሰበው ነው ህዝብ አያጠፋም እግዚአብሔር እንዴ ነው መጽሐፍ ቅዱስ አጠናናችሁ ስለ ክርስቶስ ስታጠኑ እንዴት ነው አሁን የኛ ራስ ጉዳይ ማን ነው ኢየሱስ ስምናጠናው ስለማን ስለ ኢየሱስ መጽሐፍቱ በሙሉ የሚናገሩ ስለማን ስለ ኢየሱስ እንዴት ነው ስለሱ መጽሐፎቹ የሚናገሩ ብላችሁ ነው ማጥናት እሺ ከጊዜው ተነሳ አስተማሪዎች ተነስተው ሲገባቹ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የህፃንነት ትምህርት እንዲያስተምራቹ ያስፈልጋቹዋል የሚያስፈልጋቹ ምንድነው ወተት ነው እንጂ ጠንካራ ምግብ አይደለም ስለዚህ የእግዚአብሔር ቃል ይሄ እግዚአብሔር ቃል ቀለል ያለ ለመረዳት ቀለል ያለ አስተምሯለሁ እንደ ወተት ይሆነ ማለት እንደገና ደግሞ ይሄው የእግዚአብሔር ቃል ለመረዳት የሚከብዳለሁ አሁን አንዳንድ ሰዎች ጠንካራ ዘሉዋው ያለ ምሳሌ ማንበብ እንፈልግሰዋል ዘሁልቁ ቁጥር ነው በቃ የእስራኤል ልጆች ቁጥር እና እከሌ እከሌ እንተናቸው በተሰባቸው እና ምሳሌ ያለ ቁጥር ይናገራል ታነባላችሁ አንድ ጊዜ ስለ ፓስተር ቾ ሲነግሩ ሰዎች የሆነች ልትመሰክርለት ትላለች እና እሱ ታሞ እና ገና ጌታ ልትመሰክርለት እኔ አልፈልግም ያለ ሲል ስታለቅስበት እሺ በቃ እሺ ይቀበላሉ ይላል ለሷ ብሎ ስታለቅስ ከዛ ለሷ ብሎ ጌታን ተቀበለ ከዛ አለ አንብብ ከማቴዎስ ጀምረህ ብላ ትሄዳለች ከማቴዎስ ጀምረህ አንብብ ስትለው ማቴዎስ ምን ይላል የማቴዎስ ወንጌል ምዕራፍ 1 የዳዊት ልጅ አብርሃም ልጅ ኢየሱስ ክርስቶስ ትውልድ መጻፈሽ አብርሃም ይስሐቅን ወለደ ይስሐቅ ያዕቆብን ወለደ ያዕቆብ ይሁዳና ወንድሞቹ ወለደ ይሁዳ ከትዕማር ፋሬስና ዛራን ወለደ ፋሬስ እስርምን ወለደ ከዛ ዘጋና ሲያበቃ ስትመጣ እንዴ ነው ያነበብክ ነው መጽሐፍ ቅዱስ እኔ ትውልድ መጽሐፍ ቸግሩኛ አሁን እንደዚህ አይነት ቴክስቶችን ከባድ ቴክስቶችን ምንድነው የሚለው ይሄ ነገር ለምን እዚህ ቃል ውስጥ ወረቀት ስለ ተረፈ ነው የተካተተው ይሄ ክፍል ወይስ ይሄ ክፍል ከክርስቶስ ጋር ምን ዝምድና ኖሮት ነው እዚህ ጋር የተካተተው እዚህ ውስጥ ያለው ስነ መለኮት ምንድነው እግዚአብሔር በሂስትሪ ውስጥ ምን ሰራ ብላችሁ ታግሳችሁ ማጥናት ትችላላችሁ ጠንካራ ክፍሎችን ወተት ወተት ደግሞ ቀላል አለው አለ ደስ ቢሉ ማን ደስ ቢሉ በተለይ ለኢትዮጵያኖች በጣም ሳቢ መጽሐፍ ምንድነው ብላችሁ ጠይቁኝ መዝሙረ ዳዊት እኔ አያቶቼ ራሱ ዳዊት ደግመዋል ነው የሚባለው
ዳዊት በጣም ደስ የሚያሰኝ ነው ለምን ያላችሁ እንደሆነ ኑሯችን ራሱ ትግል የተሞላበት ስለሆነ እግዚአብሔር ጠላቶችን አደቀቃቸው ምናምን ይላልና ደስ ይላል በቃ ኢትዮጵያዊ ደግሞ አይታችሁት ከሆነ ወኔ ቀስቃሽ ነገር ከሆነ በጣም ደስ ይላል ጸሎት ራሱ ንስሐን ንግባ ሲባል ማረን እናመስግን ዝም እንቃወማለን ከሆነ yes hallelujah በቃ hallelujah እንቃወማለን በቃ ኢትዮጵያዊ ደሙ ይፈላል እኔ እኮ ዛሬ ማታ ለሞግሳቸው አልመጣሁ ምክንያቱም መጽሐፉ ራሱ አያሞግስም ታቀላችሁ ምን ላርግ እኔ ምን ላርግ ህፃናት ናችሁ ይያለ ስለሚናገር ያንን ተናክሬ ነው የሚሄደው በቃ ያያዝኑ ጣላተን ያያዝኑ እስኪ መስለ ድረስ እግዚአብሔርን ማወቅ ስትለው ጆሮ ይፈዛል ጣላተን ንቀውም ሲባል ንቅት ይላል ስለዚህ የሰውዬ እግዚአብሔርን ማወቅ ጋር አይደለም ያለው ጣላተን አትቀውም አላልኩ ግን እንደው ጣላተን ንቀውም ችግር የለውም ግን እግዚአብሔር ጋር ግን ብንቆይ ግን ቃሉ ጋር ብንቆይ ጠብ የሚለው ትምርት ያለው ህይወት ያለው ግን እዛ ነው ጠንካራ ምግብ ስትለው ስለ እግዚአብሔር ጠንክር አርገን እንማር ማለት አይደለ ስለ እግዚአብሔር ጠንካራው የትምርት ርዕስ እግዚአብሔር ራሱ እኮ ነው ምክንያቱም እግዚአብሔር ካይምሮ በላይ ነው ውስብስብ ነው አምላክ ነው ክብር ለእግዚአብሔር አምላክ ነው ይሄን ውስብስብ የሆነው አምላክ ተማር ነው በቃ ጠንካራ ነው ግን ተማር እግዚአብሔር ራሱ ሊገልጥልህ ነው ስለ ኢየሱስ ተማር ነው ርዕሱ ጉዳው ኢየሱስ ይሁንልህ ነው ጠንካራ ምግብ እና ወተት ይባል ጠንካራ ምግብ መልካሙና ክፉን አይደለ ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ጠንካራ ምግብ ለአይነት ሰዎች ናቸው የሚገቡት ይላል ክፉና መልካሙ መለየት የሚችል ልቦና ያላቸው ሰዎች ናቸው ጠንካሮች ናቸው እነዚህ ያውቁታል ጽድቁን ያውቃሉ ክፉን ነገር ያውቃሉ በደንብ ለይተው ብርሃኑን ጨለማውን ያውቃሉ ይሄ ክፉ ነገር ነው ይሄ መልካም ነገር መለየት የሚችሉ ሰዎች አሉ በመንፈስ ዝም ብለን ህፃን ስንሆን ክፉ ነገር ሁሉ ምንም ላይ መስለን ይችላል ኃጢአት ዝም ብሎ እንደነገሩ ሊመስል ይችላል አይደለም አይታችሁ ከሆነ ረቂቅ ኃጢአቶች አሉ ያችን ረቂቅ ኃጢአት ማን ያስተውላታል አይደለም ለምሳፍ ካልበሰልን ስተቱ ራሱ ልክ ሊመስል ይችላል ጳውሎስ ወተት ጋትኳችሁ ያለን ሆነ ወተት ህፃናት ናችሁ ያላችሁ አንደኛ ቆሮንቶስ ላይ ስታነቡ ምዕራፍ 3 ላይ ስታነቡ ህፃን ያላችሁ ምን አይነት ባህሪ ስላለባችሁ ሲል ጠብ ጥላቻ ቅናት ክርክር ስለሚገኝባችሁ ህፃናት ቢኖሩና ለዚህ ጋር አንድ ሁለት ህፃናት ቢኖሩ ለአንዱ የሆነ አይስክሬም ነገር ብትሰጡት ከዛ ያኛው ምን ይስማዋል ይቀናል ቅናት ክርክር ጠብ ጥላቻ ምን ስለሚገኝባችሁ ህፃናት ናችሁ ይላል ይቀናል የበሰለ አገልጋይና ያልበሰለ አገልጋይ በምን ተለያላችሁ ያልበሰለው ይቀናል እኔ በፓስተር ቴዲ እግዚአብሔር ቢሰራ ጌታው ተመስገን ነው በቃ ማለት ያለብኝ አይደል እንዴ ስበሰለ ስፒሪቹዋል ማቹሪቲ ሲመጣ እኔ ላይ እንዴት ነው አይደለም ምለው አንዱ ምን እንዳረገ ልንገራችሁ ሰበከ ስለ ፍቅር በጣም ሰበከ ጉባኤው ተነቃቃ ያኛው አገልጋይ ይቀናል ቁጭ ብሎ ጉባኤው ተነቃቅቷል ብሎ እግዚአብሔር ያሳያችሁ ተራው ደረሰና እሱም ወጣ ልክ እንደወጣ ምን አለ ያትሉኝ ቢሆንም ዋናው ትትና ነው እስቲ እግዚአብሔር ያሳያችሁ ቢሆንስ ዋናው ትትና ነው እንዴ ማን ነው ትልቁ ፍቅር ስለ ትልቁ ነገር ሰበከው የሰውዬ ነው ቢሆንም ሰበኩ ብለሃል እንዴ አይነት ነገር ነው
በጣም ብዙ መቀናናት በጣም ብዙ ጥላቻ አለ በተክሳን ውስጥ ቻይልድስ ሜንታሊቲ ነው ጉርፊ አለ ወዲያው መቀየም አለ አዘን አለ ጥላቻ አለ ይሄ አለመብሰል ነው ኪድ ባይምራችን ህፃን ነው ይሆን ነው ህፃናት አሁን ፍቅራቸው አሁን ጥላቻቸው ይሆናል ማለት ነው የት አለ የናንተ ብስለት በመንፈስ ህፃናት ባይምሮ ህፃናት እንዳትሆኑ የበሰላችሁ እንድትሆኑ አያችሁ ህፃንነት በወቅቱ ልክ አይደለም እንዴ አይደል ህፃንነት እኛ ድሮ ምን ነበርን እኛ ድንገት አድገን ነው እንዴ ተገኘ ነው አይደለም እኮ ሁላችንም ህፃናት ነበርን ህፃንነት በወቅቱ በእድሜው ልክ ነው ኖርማል ነው ጣፋጭ ነው ትክክል ነው ህፃንነት በጊዜው ስታቱ የቱ ጋር ነው ስትል ህፃን ሆኖ መቀረት ነው አንድ እናት ልጇን ታቀፋ ነው ልጇን ታቀፈስተ በቃ ጌታ ይመስገን ታመሰግናላችሁ ነገር ግን ከ30 አመት በኋላ ተመልሳችሁ ስትመጡ ልጇን ታቀፋ ያንኑ ብታገኙስ በኢየሱስም አራንጸልላት ነው መጥቶት ሚራክል እግዚአብሔር ማረጋ አለበት ነው መጥሉት የኢትዮጵያ ቤተ ክርስቲያን 100 አመት ከሄደ በኋላ ገና ጥላቻ ገና ቅናት ገና ክርክር ገና አድመኛነት ካለ where is your spiritual maturity ጥሩ ነው ይሄ ትምህርት ቻሌንጅ አረጋል በጣም ይገስጻን እግዚአብሔር እንዴ ጥሩ እኮ ነገር ነው ይመከራን እግዚአብሔር አይደል እንዴ ቻሌንጅ አርገን እግዚአብሔር ተነሱ ማለት እኮ ነው እግዚአብሔር ለሰነሳን እኮ ነው ይፈልገው በነገራችን ላይ አንድ ልጅ ተወልዶ አልሄድ መጀመሪያ እየተንፈቀቀ ይላል ቀጥሎ እየዳሃ ነው ቀጥሎ ቀጥ ማለት አለበት አይደለም አልሄድ ሲላቸው ምን እንደሚያደርጉ ታቃላችሁ አሉ እዚህ ጋር ብረት ያገሉና ይተኩሳሉ ልክ ሲተኩሱት እዚህ ጋር ሲቆስል በግድ ይነሳል አሁን እኔ እንደዚህ ላደርግ ነው እግዚአብሔር ይመጣና በማትወዱበት ሁኔታ ሲነካችሁ ለመነሳታችን ነው ሲመክረን ሲገዝጠን ለመነሳታችን ነው ክብር ለእግዚአብሔር ይሁን ብድግ እንድንል ነው በቃ ተቀመጣችሁበት እንዳይመቻችሁ ነው ብድግ ማለት አለባችሁ ለምሳሌ ንስር ልጆቿን ስታሰለጥን ንስር የአዋፍ ሁሉ ንጉስ ነው አይደለም እንዴ ስታሰለጥን ኢላይ ነው የምትሰራው ጎጆዋን ኢላይ ጥግንት ላይ ከሰማይ በአየር ላይ ነው የምትበረው ከዛስ የሚገርማችሁ ታውቃላችሁ ይህንን እሾ ከታች አድርጋ ሰርታ ከዛ ለስለስ ያለ ለስለስ ያለ ቦታ ላይ ነው ልጆች የምታስቀምጠው ግን ስታሳድግ ለስላሳውን ነገር እየነቀለች ስትጥል እሾሁ ላይ ይደርሳሉ ልጆቹ ከዛ ይጎረብጣቸው አሁን አይመቻችሁም ስለዚህ እኔ አይመቻችሁ ላለሁ ለእድገት በጣም ትልቁ መፍትሄ ምንድነው ዲስኮምፎርት ነው ካልተመቻችሁ አሁን ያለውበት ሁኔታ አልተመቸኝም አሁን ያለው ህይወት አልተመቸኝም ስለዚህ ስትሉ ዲስኮምፎርት ሲሰማችሁ መነሳት ጀምራችኋል ማለት ነው ከዛ ኮምፎርቱን በሙሉ ስታነሳ ያ እሾው ሲወጋቸው ሲቁነጠነጡ ብድግ ንስረ ልጆቿን ታዝልና ብድግ አድርጋ እያይ ሰማይ ድረስ ትወጣና ልቅቅ ታደርጋችኋለች በኢየሱስ ስም አትሉም ክንፋችሁ አይሰራም ገና አይሰራም ወመረ ላይ ሲወርዱ እነሱ ሞት ሽረት ነው እንግዲህ ከዛ ንስር አለቱ ላይ ሳይፈጠፈጡ ብድጋ ንስር ልጆች ታዝላቸውና ኡህ እሱ አለ ተመስገን ብለው ኤላይ ተጣነ ስለቀች እሺ አሁን እግዚአብሔር እናንተን እንደዚህ እንዲያረጋችሁ ጸልያለሁ ኢየሱስ ጌታ ህፃን ሲሆን የናቱ ጭን ተመችቶታል ልጁ ሁሉ ጊዜ እዩ እንዴ ጉባኤ ሆነ አሁን ያለው ጉባኤ እኮ እናንተ አብስሉልን እኛ እንብላ ሆኗል እኮ ማን ነው አብሳዩ እኔ ሰባኪዎቹ ዛ እቤት ግዛ በቃ እኛ ነን እዛ እንግዲህ አጠንተን ግሪኩን ምኑን ብራይስቱን እዛ የማድ ቤቱን ስራ ምን ሰራው እኛ ነን አሁን እዚህ እኔ ምግብ እያቀርብኩላችሁ ነው እዛ ግን ሰርቼ ነው መጣው ጉብታችኋል እዛ ሰርቼ ምን አድርጌ አጣፍጨ ነው መጣው ማለት ነው በደንብ አጥንቼ መጽሐፉን አጥንቼ ቃሉ ይሄን ነው የሚለው በመጀመሪያው ቋንቋ ይሄን ነው የሚለው እያልኩ አጥንቼ ነው መጣው እዚህ እናንተ አብስሉልን እኛ እንብላ
ሳይሰው ጉባኤው እዚህ ቁጭ ላይ ሁሌ ተመጋቢ ሲሆን ስፑን ፊዲንግ ሲሆን በማንኪያ ሲመገብ መቼ ነው ይሄ ጉባኤ አድጎ ይቺን አገር ደቀ መዝሙር የሚያረጋው? እሺ መልካሙና ክፉ ለመለየት በሰራቸው የለመደ ልቦና ላላቸው አይደል ለፍጹማን ሰዎች። ስለዚህ ቤተክርስቲያን እንደምትባል ታውቃላችሁ። ቤተክርስቲያን የማህበረሰቡ ህሊና ነች ነው የሚባለው። ሰምታችሁ ያለ ነገር የማህበረሰቡ ህሊና ነች። ይሄ ክፉ ነው የምትል፣ ይሄ ደግ ነው የምትል፣ ይሄ መልካም ነው፣ ይሄ ክፉ መልካም አይደለም የምትል መለየት የምትችል አቅም ያላት ኮንሺየንስነስ ያላት ዕውቀት ያላት የመልካም ነገር ስታንዳርድ የሆነች ነች። እኔ ዛሬ ማታ አይምሯችሁ ብሩህ እንዲሆን ጸልያለሁ። የእግዚአብሔር ቃል እንዲያጥለቀልቃችሁ ጸልያለሁ። አይምሯችሁ እንዲወርስ ጸልያለሁ። የዕብራዊ ጸሐፊ የሕፃንነት ትምህርት ያላቸው ምንድን ነው የሚለውን በሚቀጥለው ሳምንት ነው የምናየው። የሕፃንነት ትምህርት ያላቸው ማለት ነው የመጀመሪያ ሀሁ ኤሌመንታሪ ያላቸው ምንድን ናቸው ያላችሁ እንደሆነ፣ ስለዚህ የክርስቶስን ነገር የሚናገረው መጀመሪያውን ነገር ትተን የሚለው ምዕራፍ ስድስት ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት ይልና እርሱም ከሞተ ስራ ንስሐ ይላል። አንዱ የሕፃንነት ትምህርት የሚባለው የሞተ ስራ ንስሐ፣ ሁለተኛው በእግዚአብሔር ስለማመን፣ ይሄም የመጀመሪያ ትምህርት ኤሌመንታሪ ነው የሚለው። ከዛ ስለ ጥምቀቶች፣ ይሄም ኤሌመንታሪ ትምህርት ነው የሚለው። ከዛ የሙታን ትንሣኤ፣ ይሄም ኤሌመንታሪ ትምህርት ነው። የዘላለም ፍርድ ትምህርት፣ ይሄም ኤሌመንታሪ ትምህርት ነው። ታዲያ የበሰለው የቱ ነው? እነዚህ ሀሁ ናቸው። የክርስትና ምንድን ናቸው? ሀሁ ናቸው። እነዚህን መልሰን መልሰን እዚህ ጋር አይደለም ዲዌል ማድረግ ያለብን እዚህ ላይ አይደለም። ነገር ግን ሌላ የጠለቀ ነገር አለ፣ ስለ ክርስቶስ የጠለቀ ነገር አለ ብሎ ነው የሚወስዳቸው። እነዚህን ነገሮች የሚቀጥለው ሳምንት እኛ የሕፃንነት ትምህርት ናቸው ቢላቸውም አናልፋቸውም፣ እንማራቸዋለን፣ መማር አለብን። ከዚያ የጠለቀው የሚለው ምዕራፍ ስድስት በኋላ ያለ የጠለቀ የሚለው ትምህርት አለ። ምዕራፍ 6 ላይ በጣም ደስ የሚያሰኙ ግንትሮች አሉ። ምዕራፍ 7 ላይ ስለቆ ምዕራፍ 8 ላይ 9 ይያላችሁ ማስተሩ በጣም ጥልቅ ነገሮች አሉ። እኔ እስከ ስንተኛው ነው በተሰጠኝ? ወይ እኔ እስከ 9 ምናምን ብደርስ በተለይ እዛ ብደርስ እንዴ አይ ዊሽ እዛ ብደርስ። በጣም ጥልቅ የሆነ በሰማይ ያለው መቅደስ ሥርዓቱ ምን እንደሚመስል በጥልቀት ስትማሩ፣ በሰማይ ያለው ሚኒስትሪ ምን እንደሚመስል ስትማሩ፣ እዚህ ቁጭ ብላችሁ እዛ ያለው እንዴት ነው ክህነቱ የሚከናወነው ብላችሁ ስትማሩ ማለት ነው በጥልቀት። ሃሌሉያ። አሁን ግን ምንድን ነው የሚለው? ሰዓታችን ሞላን? ባይሞላስ ዝናቡ ያስኬዳችኋል? አያስኬዳችሁም። በጊዜ ናልን ከሩቅ ቦታ ስለሚመጡ ስላለኝ ነው ሰዓቱ አላለ ማለት ፈልጌ ነው። ግን አለኝ ሰዓት 10 ደቂቃ አለኝ። እሺ፣ እነዚህ የዕብራይ ክርስቲያኖች ቤዚክ ፋውንዴሽን የሆነውን ነገር ፋውንዴሽናል የሆነውን ነገር አሁን ብዙ ጊዜ አንዳንድ ቸርቾች ፋውንዴሽናል ትምህርት አይደለ አለ አይደለም ፋውንዴሽን የሚባል ትምህርቶች መሰረታዊ የሚባሉ ማለት ነው። ለምንድን ነው መሰረታዊ የሚሆነው? ቤዚክ ለምንድን ነው የሚባለው? ይሄን ቤት ለማቆም ስትፈልጉ መጀመሪያ የምትሰሩት ቤዝመንቱ ላይ ነው፣ ፋውንዴሽኑ ላይ ነው መጀመሪያ የምትሰሩት። መጀመሪያ ያንን ካልሰራችሁና ያጠንካራ ካልሆነ ወደ ላይ ስታቆሙ 11 ፎቅ 11 ፎቅ ብትሰሩ እናንተ ፉሊሽ የሆናችሁ ኢንጂነሮች ናችሁ። ያን ሁሉ መዋለ ነዋይ አየር ላይ የተገነባው ህንፃ ላይ ስታፈሱ መሰረቱ ጠንካራ ስላይደለ የሆነ ነገር ይመጣና ሲመታ ይወድቃል ማለት ነው። ፋውንዴሽን የሚባለው መሰረታዊ የሚባሉት ትምህርቶች እነዚህ ኤሌመንታሪ ቢላቸውም እንኳን መቆሚያችን ናቸው። እነሱ ላይ ረግጠን ነው የምንቆመው፣ አለበለዛ መውደቃችሁ ነው። አሸዋ ጫር ጫር አድርጎ ዋናው ወደ ላይ መገንባት ነው ብሎ ወደ ላይ ቢገነባ አንድ ሰው ህንፃውን 50 ቢገነባ ያ ግንባታ ቴስት ይደረጋል፣ ይፈተሻል። የሚፈተሸው ሃርድሺፕ ይመጣል። ታውቃላችሁ፣ መቆም ያቀተዋል። ሃርድሺፕ ይመጣል በህይወታችሁ። ያ ሃርድሺፕ ደግሞ ጌታ ምንድን ነው ያለው? ከየት ከየት ነው የሚመጣው ነው ያለው። ትዝ ይላችሁ ከሆነ ነፋስ መጣ፣ ጎርፍ ጎረፈ፣ ዝናብ መጣ መታው። እሺ፣ ሶስት አቅጣጫ ስሪ ዳይሜንሽናል የሆነ ፈተና ይመጣል ህይወትህ ላይ። ነፋስ ከየት ነው የሚመጣው ስትል ከጎን
غورف كيف نو كاتاج زنابس كالاي مسارات بدم بيال مسارات بهيوت مسارات المسارات سو كاتاجو غورف سيل سر سلاليلو مسارات سلاليلو بكونكريت سلال تمولا ترق ارغو يشرا شرا كاتاج سيغابا اندال انساو يوركا ماتنو ماشي انا مركو غورف كاتاج يشرا شرلت نفاس دمو لك سيمتا يردادل وغبون سيمتا يوركال كالاي دغمو اناتو ميمتا زناب الله life test ይደረጋል ታቃላችሁ ህይወታችሁ ይፈተሻል በእግዚአብሔር ቃል ላይ ግን በማይነቀነቅ አለት ላይ ይቆም ይጸናል ሃሌሉያ ይቆማል አይነቀነቅም ንፋስ ቢመጣ ጎርፍ ቢመጣ መሰረቱን አይነካውም ስለዚህ የዕብራይ ጸሐፊ የሚላቸው basic elementary ቢሆንም foundational ናቸው ግን foundationው ላይ ግን መቆየት የለብንም ነው የሚለው ገብታችሁ አለ ነገር ማለት አሁን ይሄ ህንጻ ሲሰራው ወይ ሌሎች ህንጻዎች ሲሰሩ መጀመሪያ ትቆፍራላችሁ ምንስክ ታገኙ ድረስ አለት አይደለ አለትክ ስታገኙ ድረስ ዋጋ ቢያስከፍላችሁም ወደ ታች ነው የምትቆፍሩት አለቱን ካገኛችሁ በኋላ የቤቱን መሰረት በኮንክሪት በብረት አርጋችሁ ካለቱ ጋር ታስሩና በሲሚንቶና በድንጋይ ጥርቅም አርጋችሁ ከዋን ማይነቀነቅ አለት ጋር ታስራላችሁ አሁን እናንተ ሰው እየሰሩ ነው ባይላችሁም እየሰራችሁ ነው ብዙ ጊዜ ሰው እየሰራችሁ እንደሆነ የሚያቀው ወደ ላይ ስገነቡ ነው አይደል እሱ ፐብሊክ ነው ያደባባይ ነው የመሰረት ስራ ግን ያደባባይ አይደለም የግል ነው ፐርሰናል ነው በግል እናንተ ቤታችሁ አጥልቃችሁ የምትመሰረቱበት ነው በግል ነው ማንንም አፕሪሼት ያና ያደርገው ታቃላችሁ እኛ ብዙ ጊዜ የሚጨንቀን ለፐብሊክ ነው ለሚዲያ ነው ለሾው ነው እና አደባባይ እሱ ወደ ላይ ስታድጉ አይቀርም መታየታችሁ እኮ አይቀርም ስታድጉ ዋናው ግን ስሩ ነው ታች ማንንም ያሞግሳችሁ ማዋለ ነው የሚፈሰው እዛ ላይ ነው በጣም ኢንቨስትመንት ያለው እዛ ጋር ነው ብዙ ብራችሁን ዋጥ ያረጋል መሰረቱ ሰው ባያችሁም ግን አጥብቃችሁ እየሰራችሁ ነው ከመጽሐፍ ቅዱስ ጋራ የግል አታችመንት ካላችሁ ከእግዚአብሔር ቃል ጋር የግል ግንኙነት ካላችሁ እናንተ ሰዎች እኔ ያረጋግጥላችኋል መሰረታችሁ ጥብቅ ነው የማይናወጥ መሰረት ላይ ቆማችኋል ማለት ነው እንደናንተ የጸና አይደለም እንደናንተ ቆመል ማንንም በርታ በርታ ባይልህም ጸንታል አንዳንዱ ሰው እኮ በስንት መከራ እኮ ተደግፎ መሰረቱ አልጸናም በስንት መከራ በጸሎት ህብረት በምን በወርሺፕ በምናም ተደግፎ ነው የቆመው እንደዚህ ተደግፎ በፓስተሮች ካልጎበኙት ይወድቃል ካልጸለዩለት ይወድቃል ማንም በቃ እንደዚህ እኛ እሱን ግን አጽናው እንደዚህ አይነት ሰዎችን መሸኛው ወደ ላይ መጻፍ ነው ባካችሁ ማለት እዛ ባክ ስላይድ ማድረግ አይቻልም ይሄለም አንድ ፍት እዛው አጽናው ከማለት እዛው ቢገባ ይሻላል እኛ ስራ ላይ ነው እዚህ ያለነው you have to disciple nations ገብታችኋል ደስተኛ ናችሁ ገና አንድ ነገር ነግራችሁ ፈልጋለሁ ኢትዮጵያ ሚሽነሪዎችን ሐዋርያቶችን ነቢያቶችን ፓስተሮችን ዘማሪዎችን የጸሎቶችን ኔሜት ብዙ ሰዎች ብዙ አገልግሎቶች ቁጠሩ ኤክስፖርት እናረጋለን አሜን ጮክብላችሁ አሜን በሉስኪ አሜን ቡና ነው አይደለም ኤክስፖርት እናረጋው እስከ ዛሬኛ ቡና ኤክስፖርት ሰሊጥ ነው አይደለም ከዚህ በኋላ ማቹር ያደረጉ ሃሌሉያ እስኪ የሚያምን ሰው ማቹር ያደረጉ በስለት ያላቸው አይምሯቸው የላቀ በእግዚአብሔር ቃል የተሞሉ ሃሌሉያ አመስግኑ ሽካ መሰገናችሁ ለእግዚአብሔር ክብር ኢትዮጵያ ቸርች ሚሽነሪ ቸርች ትሆናለች ገና ማለት ነው አሁን ለራሷ የምትበስልበት ጊዜ ነው የምትማርበት ጊዜ ነው የምትሰለጥንበት ጊዜ ነው የመጀመሪያው ስራ ኢቫንጀሊዝም ነበር ወንጌል ስርጭት ቀጥሎ ያለው ስራ ቲቺንግ እና ፓስቶራል ሚኒስትሪ ነው አይደለም የመጣውን ህዝብ የምትይዙት በምንድን ነው በፓስቶራል ሚኒስትሪ እና በቲቺንግ ነው ግን ስትማሩ አትከርሙም የተማረው ህዝብ ማቹር ያርግና ይበስልና ሚሽነሪ ይሆናል ስለዚህ የኢትዮጵያ ቤተክርስቲያን ወንጌል ተቀበላለች አሁን የተማረች ነው ያለችው ታድጋለች ማለት ነው ስታድግ ስለምትበስል ማለት ነው ለሌሎች አገሮች የሷ አባላት ይፈልጋሉ ማለት ነው አሰልጣኝ ደረጃ ላይ ተደርሳለች ማለት ነው አስተማሪ የመሆን ደረጃ ላይ ተመሰረተች ሁሌ መማር እኮ አይደለም አስተማሪ መሆን አለ ሃሌሉያ
አስተማሪ መሆናል አይ እኔ ስላል ተማርኩ እኔ እንደዚህ የውቀ ደረጃ እንደሱ አይደለም እንዴ ያ ሁሉ ሐዋርያት ነገርኳችሁኮ ነገርኳችሁ ምንም ፊደል እንኳን ማያውቁ እንኳን አስተማሪዎች አልሆኑም እንዴ እነሱ እኮ ለኛ መጽናኛዎቻችን ናቸው እግዚአብሔር በእነሱ ሰርቷል ብለን ስንል በእኛ የሚሰራን ለማለት መጽናኛዎቻችን ናቸው እነሱ ደስተኛ ናቸው ጌታን እጅ ጋር እናመሰግናለን ንጸልይላችሁ